ሰላም ውዶቼ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ነው? እንዴት ናችሁ? ዛሬ ደግሞ ማሳያችሁ የመጋረጃ ምንድን ነው የሚባለው መስኮት ልብስ መስኮት የሚለበስበት ልብስ ነው። ዲዛይን እንዴት እንደሚያምር እቺን ላስንት ብላችሁ ሰርታችሁ ተጠቀሙ። ለስጋጃ አይቶና በሰንሰለት ነው የምትሰራው። ተጠቀሙ። ወደ ስራ ነው የምንሄደው ውዶቼ። ሰላም ናችሁ? ሁላችሁ ሰላም ነው? ወደ ስራው እንሄዳለን። 30 ሰንሰለት እንሰራለን። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 ከዛ ሙሉ ቋሚ እንሰራለን ማለት ነው። የደረምናትን እንደዚህ ጎን እናደርግና 3 ሰንሰለት እንሰራለን። 2 3 ሰንሰለት አድርገን በ3 ሰንሰለቷ ትክክል ቋሚያችን እንሰራለን ማለት ነው። ቋሚ ሙሉ ቋሚ እንሰራለን። በቃ እስከሚያልቅ ድረስ ጫፍ እስከሚደርስ ድረስ ቋሚያችን እንሰራለን። ሙሉ ቋሚያችን እንሰራለን ጫፍ እስከሚደርስ ድረስ። ጫፍ እስከሚደርስ ድረስ ቋሚያችንን እንሰራለን። ግን ቋሚያችን እንሰራለን። ሙሉ ሰርችን እንገናኛለን። ያው ሙሉ ቋሚያችን ሰራን። ሙሉ ቋሚያችን ሰርተን አሁን እናደርጋለን ወደሚቀጥለው ስራችን እንሰራለን ማለት ነው። ያው ሙሉ ቋሚ ሞልተናል። አሁን ጫፍ ላይ ደርሰናል። ያው ጫፍ ድረስ ቋሚያችን ሰርተናል። ያው ቋሚ ከዛ እንደገና 3 ሰንሰለት እናደርግና 1 2 3 ሰንሰለት እናደርጋለን። እንዳትረሱ 3 ሰንሰለት ወደ ለፊት እንደሚሰራ ከዛ 3ቷን አሁን አንድ ብለን የምንቆጥረው ከዛ ሁለተኛ ዙር ላይ 2 እዛችን እንደገና ትቀጥላለች 3 ከዛ 4 ቋሚ ሰራ ማለት ነው። ያው 4 ቋሚ ሰራ። አሁን እናደርጋለን 3 ሰንሰለት እንሰራለን። 1 3 ሰንሰለት እንሰራና አሁን የሚቀጥለው ደግሞ እንደገና 4 ቋሚ እንሰራለን ማለት ነው። ዘለው 4 ቋሚ እንሰራለን። 1 2 3 4 ቋሚ ሰራ። አሁን እንደገና 3 ሰንሰለት ሰንሰለት እንሰራለን። እንደገና አሁን 3 ዘለን አንድ ጥብቅ ሰንሰለት ጋራ 1 2 3 4 እናደርግና እንደገና አሁንም 3 ዘለን አንድ ጥብቅ አሁን እንደገና 1 2 3 4 አሁንም እንደገና 3 ዘለን አንድ ጥብቅ 5 እንሰራለን። 1 2 3 ብለን 2 ይቀር እና ተከታተሉኝ። 2 3 4 እንደገና አሁን እዚህ ጋር መተን አንድ ጥብቅ 1 2 3 4 እንደገና አሁን ደግሞ እዚህ ጋር አንድ ጥብቅ እናደርጋለን። ቼት ስንት ሆነልን? አሁን አንድ ላይ 1 2 3 4 እዚህ የመጨረሻው ላይ 5 1 2 3 4 አድርገን እዚህ ጋር 5 እናደርጋለን። 5 ጥብቅ በሰንሰለት ሰራን ማለት ነው። አሁን ልክ እንደዚህ እዚህ ጋር ደግሞ እንደዚህ 3 ሰንሰለት እናደርጋለን። እዚህ ጋር 4 ቋሚ 1 2 3 4 ቋሚ እንሰራለን። በዛው 3 ሰንሰለት 1 2 3 ሰንሰለት እናደርጋለን። እዚህ ጋር ደግሞ እንደገና 4 ቋሚ ደግሞ እንደገና ይጫፋል ተቋንዲ ትጎታለች ትራቀጭ ስለሆነች 1 ቀጭናት
ሰንሰለት ሁለት ሶስት አራት ሰንሰለት አራት እንሰራለን። አሁንም ስንዞር እንደዚህ ሰንሰለት እንሰራና እንዳትረሱ ስለበተሰፋ እንዴ ሰንሰለተን አሁን እዚህ ጋር አንድ ለሰንሰለቷም ቁጥር ብያችኋለሁ። አንድ ብለን ቁጥርና አሁን እዚህ ጋር ሶስት ነው እንጨምርበት። አንድ ሁለት ሶስት ሆነ ማለት ነው። ከዚህ ጋር አሁን እዚህ ጋር እንጨምርና አራት ከሰንሰለቱ ጋር አራት ለምን እንደዚህ እንጋደዳል። እንደዚህ ይሄን ሰርተን አራትን ጨምረንበት እየሰፋ ወደዚህ ነው የሚያቀተው። ስለዚህ ለዛው ልብናል። አሁን እዚህ ጋር ታዲያ እዚህ ጋር አንድ አሁን እዚህ ጋር አራት ላይ ሰራነው ስድስት እናደርጋለን። አንድ ከዚህ ጋር አንድ ከፊት አንድ ከኋላ እየጨመርን አንድ ሁለት ሶስት ሰንሰለት እያደረግን እዚህ ከፊት ለፊቱ ጋር አንድ እንጨምራለን። ከዛ እንደገና አሁን እዚህ ጋር ሁለት እዛ ሶስት እዛ አራት አምስት አምስት አሁን የመጨረሻው ጫፍ ላይ ስንጨምር ስድስት ይሆናል። አሁን እዚህ ጋር ሰንሰለቱ ላይ ለምንወጋው አሁን እንደገና አንድ ሁለት ሶስት አራት ብለን እቺ እናልፍና እዚች ጋር ጥብቅ እናደርጋለን። አሁን እንደሚደረገው እቺን እያሰፋን እቺን እያጠበብን እናመጣ። አሁን አምስት ነበር እዚህ ጋር ቅድም የሰራነው እቺ ሰንሰለቷን በጥብቅ አሁን እዚህ ጋር ሰንሰለቷ ላይ እየወጋን ስለሆነ እየቀነሰ መጣ ማለት ነው። ስለዚህ አንድ ጥብቅ አሁን አንድ ጥብቅ አንድ ሰንሰለት ቀነሰናል። እዚህ ጋር ጥብቅ አንድ እንላለን። አንድ ሁለት አሁን እቺ ሁለተኛ ጥብቅ ሁለት አሁን እዚህ ጋር ሶስት ጥብቅ አንድ አራት ጥብቅ ያችሁት አንድ ሁለት ሶስት አራት እዚህ ጋር አምስት ያ ከዛውን እዚህ ጋር ሰንሰለት ተልቻለ አናጣብቃት አንድ ሶስት አራት እየቀነስን ነው የሚመጣው። ከዛውን እንደታለን እዚህ ጋር ፍለጊዜ እዚህ ጋር እንጨምራለን። ከዛውን አንድ ብለንና እዚህ ጋር አራት የነበረው ስድስት እናደርጋለን። አራት የነበረው ስድስት ልክ እንደዛኛ ማለት ነው። ሶስት አራት አምስት ስድስት ያ ስድስት በጣም አስር ሳውንስ ቺከን እንደገና ሶስት ሰንሰለታችን ለሶስት ሰንሰለታችን እንደገና አራታችንን እዚህ ጋር አራት ስንመለስ ነው በሰንሰለቱን ቁጥር። ይሄ ግን አራቱን ወደዚህ ስንመጣ አራት ስንመለስ ሶስት አድርገን ነው የምንወጋው ማለት ነው። ሁለት ሶስት እዚህ ሰንሰለት ጫፍ ላይ አራት አሁን ስንዞር እንደዚህ ስንዞር ሶስት ቋሚ ይሰራል። አንድ ሶስት ሰንሰለት ሲሰራ አንድ ብለን እንለው ሰንሰለቱ አንድ ሁለት ሶስት አሁን እዚህ ጋር አራት እንደገና ዘመረገና አሁን እንደዚህ ፍለፍ እንጨምራለን። ሲማረን እንጨምራለን። አሁን ስምንት እናደርጋለን ማለት ነው። አሁን እንደገና እዚህ ጋር እቺን ደግሞ እንደገና እቺን ቀንሰን እንደገና አራት እናገና እዚህ ጋር አራት አምስት አንድ ሁለት ሶስት አራት አሁን መጣ አንድ ሁለት ሶስት አራት አምስት በጣም ቀላል አራት አምስት ጋር መጣ እቺ ዘላታለሁ እዚህ ጋር አደርጋታለሁ።
እንጨምራለን። አሁን እቺን 8 ምን አድርገን እንወጋለን። 2 3 4 5 6 7 አሁን ከዚህ ጋር 8 ሆናለች። አሁን ለሶስት ነው እንደገና እዚህ ጋር አሁን እቺ ቋሚያችንን አረቋሚያችን ደረሰ። አሁን ዞራለን ሰሰረታችን ደረሰ። ሁለት ሰሰረት ገና እዚህ ጋር 4 8 ሶስት ቆን ከሰራ እዚህ ጋር አንድ ሶስት አራት እንደገና እዚህ ጋር አሁን እንደገና 10 እናደርጋለን። 4 6 8 10 በት ይጨምራል። እንደዚህ እንደዚህ ያኛው እስከሚያልቅ ድረስ አንድ እስከሚቀር ድረስ እዚህ እየጨመርን ነው የምንመጣው ማለት ነው። አንድ እስኪቀር ድረስ እቺ እየጨመርን እንመጣለን። ዲዛይኑ ነው እንደሳየች እንደወራ ሳይጎች እንደሰራች እና ባርጋ ልብስ የሚያምራል። ትግስት ካላችሁ ትልቅ አድርጋችሁ ላጋስ ያምራል። ለእንትንም ለመስኮት ራሱ ይሄ ዲዛይን በጣም ነፍስ ለመስኮት አሁን እዚህ ጋር እየጨመርን ስለሚሉ እሺ እንዳትረሱ። እዚህ ጋር ሰሰት ጨምራል። ምክንያቱም ይሄ የቀነሰ ስለሆነ ይችላል ይያል አሁን ይሄ የቀነሰ ነው የሚመጣው። የቀነሰ ለሳያችሁ እዚህ ጋር አሁን እዚህ ጋር 1 2 3 4 5 6 አልነበረ? አሁን ከዛ 1 2 3 4 5 ነው 5 6 አለ 1 2 3 4 5 አሁን ከዛ አሁን ስንት ቀረን? እዚህ ጋር 1 2 ቀርቷል። አሁን እዚህ ጋር አናጣብቅም። እዚህ ጋር የቀነስን ነው። እዚህ ጋር ያው ሰንሰለቷ እዚህ ጋር ባስገባን ቁጥር ሳናደርግ ነው የምናልፈው። ልብ በሉ አይደረግም። ቅድም ሙሉ ሆነውን አንዳንዴ የቀነስን አንድ እስኪመጣ ድረስ እዚህ ጋር የጨመርክ በዚህም የጨመርን ነው ማለት ነው። እዛችን ሆነም ለሰሰት ይሰራና እቺ የጨመርክ ነው አንድ ዙር ይቀራል። እንደዚህ ሲቀራል እንደላየው ትመለለ ማለት ነው። በጣም ቆንጆ ዲዛይን ነው። ሁለቱም የሚቀው ነገር የለም። አይጨመር መቀነስ አንድ ነገር ሲሰሰት ነው ሁለት ሶስት እንሰራለን። ከዛ አሁን አንድ ብለን ሁለት ሶስት ያሳያችሁ። ሶስቱ ደግሞ እንዴት እንደሚያምር በሶስት የሰራሁት ማለት ነው። ያው ባለ ሶስቱ ደግሞ እዚህ ጋር ሁለት እንደዚህ ታደርጋላችሁ። ያው እቺ ለመስኮት ነው የሚሰራት። ሁለት ነው እንደዚህ አይነት ሁለት ታደርጉ ለመስኮታችሁ ልክ ትለኩና እዛ እቺ ለመስኮት
ያው እንዴት ነው የምታው አሁን እዚህ የሁለት ሱን የኛው ሶስቱ ነው ማለት ነው እዚህ ጋር ሁለት ሶስቱ እዚህ ጋር ይሄን ይሰራው ደግሞ ባለ ሁለቱ እናንተ ከፈለጋችሁ ባለ አራት ብትሰሩ እቺኛ ሶስት ትሆናለች በጣም የሚያምር ዲዛይን ነው ለመስኮታችሁ ሰርታችሁ ተጠቀሙ ፕሊስ ደግሞ በእናታችሁ ሰብስክራይብ አድርጉ እንደ ቢያንስ አንዳንድ ቪዲዮ እያያችሁ በእናታችሁ ብዙ ሰዓት ነው የቀረኝ በእናታችሁ ለለመናችሁ በእናታችሁ ይሄን ነው ማስጠቀም ፈልጋለሁ በዛ ጊዜ በሄደ ቁጥር በቃ ምንም ሞራሌ ነው የሚሞተው ሰዓት ከሌለኝ ምን ሰራው ታዲያ ለፍቼ ምንም ዋጋ ከሌለው ምን ዋጋለሁ ፕሊዝ እርዱኝ ቪዲዮውን ለመጨረስ እኔ ማናችሁ ቤት አልቀርም ፕሊዝ እርዱኝ እሺ ባካችሁ እያችኋለሁ ጓደኞቼ ነው ሌላ ሰው ሳይሆን ጓደኞቼ ፕሊዝ ተበርከቱልኝ ያያችሁ ሁሉ ደግሞ ከኔ እያያችሁ ትማራላችሁ ትረዱኛላችሁ ማለት ነው ፕሊዝ እርዱኝ እሺ በጣም ነው የምለምናችሁ አደራ ብያለሁ በጣም ነው የምወዳችሁ ይሄንንም ደግሞ ሰርታችሁ ተጠቀሙልኝ ለኔ ሞራሌ ናችሁ ስለዚህ ተጠቀሙልኝ እንፈልገው ያው እዚህ ጋር ዳርናዳር አሁን እየጨመርን እንመጣው እቺ እየቀነስን እንመጣው እቺው አሁን እዚህ ጋር ሁለት ነው የምሰራው አምስት ነው እዚህ ጋር ሁለት ሶስት Sara እንደገና እዚህ ጋር ተጠብቅ 1 2 3 4 5 ነው እንደገና የነምን ይልስ እዚህ አሁን እንደገና እዚህ እየሰራ በቃ ሙላን ወጥቶ ይጨመርናል እዚህ ጋር ይጨመርናል በጣም ቀላል ነው ሰርታችሁ ተጠቀሙ በጣም ቆንጆ ነው ልክ ሲያልቅላችሁ ያውና ልክ ካልቆሶ እዚህ ጋር ይቀርል አንድ ከቀረ በኋላ አሁን እንደዚህ ነው የቀረው አንድ ከቀረ በኋላ ምን ይደረጋል እቺ ወዴት ነው የምንሄደው እቺ ማላን ሰራትና ሰንሰለቱ እዚህ ያው እቺ አንስቲ ገንቀይራለን ይሄንን ደግሞ ወደዚህ በጣም ቀላል ስራ ሰርታችሁ ተጠቀሙ በጣም ቆንጆ ነገር ነው በተለይ ለእንትንማ እንዴት እንደሚያምር መስራችሁ ለምን ለሚባለው ስንጥሩልኝ ለመስኮት ከፊት ለፊት ከኋላ በመስኮቱ በመስታወቱ በኩል ስስ ምንድነው የሚባለው የሙሽራ ልብስ ፋይለችን እሷን ታረጉና ሽፎኑ ከላይ ድርብ ስታረጉበት እንደ ገበሬ ተጠቀሙበታላችሁ አሁን በነጭ ውስጡ ነው ወይ ደግሞ ይሄን ውስጡ ደግሞ ሰማያዊ ነገር ወይ ውስጡ ቀይ አርጋችሁ በቢጫ እንደዚህ ሲደረብበት ይሄ ውበቱ እንዴት እንደሚያምር አሁን እንደዚህ በነጭ እንዴት እንደሚያምራያችሁት በነጭ እንዴት እንደሚያምር በጥቁር ደግሞ ሞር ያምራል በጥቁር እንደዚህ ጥቁር ሲሆን ደግሞ በቀይ እንደዚህ ሲሆን ደግሞ እንደዚህ ያምራል እና ተጠቀሙ ሰርታችሁ በጣም ነው የምወዳችሁ ሰብስክራይብ ሼር አድርጉኝ በጣም አመሰግናለሁ ስለተበብራችሁ እና አደራ በሰማይ በምድር እንዳትረሱኝ እና በቃ ይሄንን ስንመለስ ልክ እንደዚህ ይሆናል አንድ ይቀራል ካለ ከቀረ በኋላ ሰንሰለት እንሰራለን ከሰንሰለቱ በኋላ እቺ ውስጡ እንደገና አራት አድርገን እቺ እየጀመርን ነው የምንሄደው በቃ እንደዚህ ነው በቃ ከዛ እቺ ትቀጥላለች እቺ ይሄ ካለቀ በኋላ ይሄ ነው የሚሆነው ይሄ ካለቀ በኋላ ደግሞ እንደገና ይሄ ነው ወደዚህ ያዞር ነው የምንሄደው በቃ እያዛዛሉ ስለዚህ ቀላል ስራ ነው ያው በጣም ቀላል ስራ እንደዚህ ዲዛይኑ አንዴ ጀመራችሁት እየቆጠራችሁ ሰርቱ በጣም ቀላል ነው ወዳችኋለሁ አመሰግናለሁ ባይ ባይ